ቃላት የለንም መግለጫ ነው በስሙ ቋንቋ ይሄ ነው ብለን መወሰናን ይችላል ግራንድ ነገር እናውቃለን በተገለጠልን ደረጃ ከክብር ወደ ክብር እያሸጋገርከን ይኸዋለን እንኖራለን ፍጻሜያችን ደግሞ እናያለን ሃሌሉያ በክብር ክብር ምስጋና ውዳሴ ሁሉን ለምትገዛ ለእስራኤል ቅዱስ እንግዲህ ዛሬ የምናየው ባለፈው ትንሽ ያሳየችው ነገር ነበረ ስለ ዘመኑ አስቸጋሪ የሆኑ ትምህርቶች በመቅስ በቸርች ውስጥ እየገቡ በቤተክርስቲያን ውስጥ ቤተክርስቲያን እንዳትራመድ አድርጎ የያዘውን የስንፍና ቃላቶች የስንፍና ትምህርቶች አጋንንታዊ ትምህርቶች ነበር እየገለጥከ ነበረው ብዙም ጊዜ ከዛ ትምህርት የተነሳ ሰዎች አሁን በዘመኑ ትምህርቱ ቅድስና አይሰበክም ንስሐ አይሰበክም እና የሚሳካ ነገር የተሳካ ነገር ሁሉ ነገር እንዳለቀ ተደርጎ ነው የሚነገረው እና ግን ጉዞ ላይ እንደሆነ ደግሞ ለዛ ነገር ወደዛ መጨረሻ እስክንደርስበት የሰው የራሱ የሆነ ድርሻ እንዳለው ተናየ ጊዜ ተጋግሜ ይህን ነገር ተናገር ያለው እናገራለሁ ዛሬም እስኪ ይህን ነገር ከእግዚአብሔር መንግስት ሊያስቀሩ የሚችሉ ነገሮች አሉ ወይ ለሰው ማድረግ የሚገባው ምንድን ነው በመጽሐፍ ቅዱስ የተጻፉ መድከም መዛል መጥፋት አለ ወይ የሚለው ነው ቃሉን በደንብ ካወቅ ነው እግዚአብሔር ስም የተባረከ ይሆን ስንፍና አይነካንም ለጠላት የተጋለጠ መንፈስ አይኖር ነው እና የእኛው ትምህርት ስንፍና ትምህርት ስለሆነ ነው ቅዱሳን ሰዎችን እንዳይተጉ እያደረገ የካልሜን ትምህርት በቃ ለጠላት የተመቸ ሆኖ ቁጫል ለኃጢአት የተመቸ ነው ኮምፕሮማይዝ ለማድረግ ከሰው ጋር ለመኖር ዝም ብሎ አመቻምቾ ለመኖር እንደዚህ አይነት ነገር ውስጥ ነው የሚያስገባው ትምህርቱ ምርጫ ነው ወይም አልቋል ያለቀ ነገር ነው ብሎ ነው ሰውየው የሚናገረው እና ያንድ ሰው ያንድ ግለሰብ ትምህርት ገብቶ ይበጠብጣል ይገርማቸው የማንም ባንሆን እንዴት ድንቅ ነው አንድ ሰባኪ ሰማሁት እኔ የሰው አይደለውም አለ እውነት ነው የማንም አይደለም እግዚአብሔር ነው እግዚአብሔር ካለ ደግሞ እግዚአብሔር ቃል እንደሚለው ነው የምንኖረው እንጂ ከእግዚአብሔር ቃል ውጭ ሰዎች ያመጡትን አሳል ተከትለን ምን ልከውና እኛ ያንብብ እኛ መንፈስ ቅዱስ እየመራን አይደለም ማለት ነው በሰው ነው የምንኖረው ማለት ነው ስለዚህ የምንሰማው ነገርና ከምናየው ነገር ነው ለዚህ ነው በጣም ተጠበቁ ተጠንቀቁ ብሎ መጽሐፍ ደጋግሞ የሚናገረው ዮሐንስ መልእክት ላይ አንደኛ ዮሐንስ ላይ ካልተን ሁለት ማለት ሁለተኛ አንደኛ ዮሐንስ ምዕራፍ 2 ቁጥር 8 ላይ አንድ ቃል እንደዚህ የሚል ቃል አለ አሁን ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱ በርሱ ፊት እንዳናፍር አለምዳዙኝ በመምጣቱ በርሱ ፊት እንዳናፍር በርሱ ኑሮ ጻድቅ እንደሆነ ታወቃችሁ ጽድቅን የሚያደርግ ሁሉ ከርሱ እንደተወለደ ወቁ ይላል ጽድቅን የሚያደርግ ሁሉ ከርሱ እንደተወለደ ወቁ ይላል ተመልከቱ ዮሐንስ ለምዚህ መልእክቶቹ ጥር ባለመጠን ነገሮች ከጠር እንተነ ይቋጣችሁ ትንገርመኝ አለ ነጋቀ ዓለምን የሚወድ እግዚአብሔር ጠላት በቃ ቃላቶቹ በጣም ነው የሚገርሙት በመልእክቱ ስታዩ ስለዚህ ይሄ መልእክት የሚያሳየው ምንድን ነው በመምጣቱ ማፈር አለ እንዴ አዎ ይህን ቃል በሌላም ቦታ ልቋስ
78 ላይም ጌታ ተናግሮታል። አስተውሳላችሁ የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆን ብሎ ሲናገርበት ያለማመን እንትምሰው የሚገባው መች ምን ሆነው ስትልኝ ከሚያጋጥመው ነገር አያችሁ ልጅ በመንፈስ እየተከታተለ መንፈስ ቅዱስ ሰዓት እየተከታተለ መንፈሳዊ ነገር ስራ እየሰራ ከክብር ወደ ክብር ምንኖር ከሆነ ጥሩ ነው ምንኖረው ማለት ነው። ግን አንዳንዴ ሰልፍ ጊዜ አለ፣ የውጊያ ጊዜ አለ። አስታውሳላችሁ ሐዋርያት ሥራ ላይ ጥሩ ይሄድ ነበር፣ ቁጣቸው እየጨመረ ነበር ይላል። በኋላ እስጢፋኖስ እሱ ተደብድቦ በሞተ ጊዜ ግን የሆነውን ተመልከቱ። እንትንትም ምን ያለ ወደና ሀገር የሚሰደዱት ያው ንብረታቸውን የሸጡት ወደ አንጾኪያ ወደዛ ወደዛ ተሰደዱ ብዙዎች። እና ሐዋርያቶች ካልሆኑ በስተቀር ዘካን እየቀረ የለም ማለት ይችላሉ። በጣም ትንሾች ነው በቁጥር የቀሩት። እና ምን ፈተንበት ጊዜ አለ አሁን የፈተና ግን ለግር ግር ግር ያለ በፍጹም እግዚአብሔር መንግስት በዛ መልክ አይደለም የሚወረሰው። እኛ ቴስት እንፈተናለን። መንፈሳዊም አገልግሎት ስራ ይፈትነናል፣ ህይወት ይታያል። እና በዚህ ግር ግር ውስጥ ነው አሁን ራሳችን ቸክ እያደረግን እምነታችን ተጠብቆ መኖር ያለበት መሆኑን እያሳያለሁ። ስለዚህ ያኔ ነው እምነት ብዙዎች ሰዎች በግር ግር ጊዜ ነው እምነት የሚያጡት። እምነት ከእምነታቸው ብቅ ሚሉት በእግዚአብሔር ዘንድ የሚታመኑበት ነገር ሉዝ ያደርጋል፣ ይተዋል። ስለዚህ ነው በጣም ጠንቃቆች መሆን ያለብን። እግዚአብሔር ቃል ሲነግረን እግዚአብሔር ስም የተባረከውን እስንፍና እንቅልፍ ያው ዘይት ማጠን ምክንያቱም በዘይታቸው ሙሉ ስላልሆነ ላይ መብራታቸው የጠፋው እነዚያም በማቴዎስ 25 ከአንድ እስከ 13 ያሉት ናይ ግማሾቹን ያው ይተጉ ነበር። ለራሳቸው የሚሆን ይዘው ነበር። ሌላውን ሰው ማዳን የሚችል ነገር አልነበራቸውም ማለት ነው። የሚተርፍ ነገር አልነበራቸውም። ያንም ማጣጭ ጥሩ ነው። ግን ያ ይመጣል ይመጣል እየተባለ ያው ትንሽ ዘገየ ሁላቸውም ግልጠኙ ነው የሚለው። ስለዚህ እንቅልፍ ሲነቃ ተነሱ መጣ መጣ ሲባል ነው ላይቱ መብራቱ የጠፋው። እያችሁ ቅዱሳን እንዲህ ቀላል አይደለም ህይወት። ዝም ብሎ ሰዎች እንደሚያወሩት እንዳሁኑ ዘመን አይደለም። ቸክ ማድረግ ጥሩ ነው። ስለዚህ በዛ ሰዓት ላይ ነው ግርግር ተፈጠረ። በእንትን መጣ ሲመጣ አምስቱ ቆነጃጅቶች ያው መግባት አልቻሉ። ጊዜ ቆነጃጅት ተብሎ በቤተ ክርስቲያን ነው የሚመሰሉት። ቢሆንም ግን የእግዚአብሔር መንግስት ለማውረስ ንቁ መሆን እንዳለብን፣ ትጉ መሆን እንዳለብን፣ በእምነት የተሞላን ዘይታችን ሙሉ የሆነ መብራታችን የበራ ሰዎች መሆን እንዳለብን ነው እግዚአብሔር ቃል የሚናገረው እንጂ ሰነፎች እንደሚያወሩት አይደለም። ያለቀ የተጨረሰ ነገር ከእንግዲህ በኋላ ምንም አስፈልግ የሚባል ነገር የለም። እሱማ አሰነፈን እንጂ አሁን ብዙም ሶሻል ላይፍ እና እንደ ድር ማህበር በቃ መሰባሰብ ብቻ አድርገው አሁን ሰው የት ነው ሂድ ብትሉት በጣም ግርግር ያለበት ትልቅ ሰርቶ ሰው የሚወደው ሰው መንፈሳዊ ነገር አለበት የሚባል አንድ 20 እና 30 ሰው አለ ብትሏቸው እዛ ሄዱ። የሰውን ምርጫ ተመልከቱ። ያን ግርግሩን ይወደዋል። በቃ በዛ ውስጥ ምንምናል። በቃ እስከዚህ ድረስ አሁን እንትን ያልንበት ዘመን ላይ ነው ያለ ነው። እና በጣም ጠንቃቆች ልንሆን የሚገባበት ጊዜ ነው ማለት ነው፣ ዘመን ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ አንድ ቃል ይናገራል። 3:17 ላይ እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተሰባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል። እያችሁት በማን በአመፀኞች? የትኞች አመፀኞች? በተለይ አመፀኞች አሁን አመፀኞች የሚገቡት በአመፀኛ መስለው አይደለም፣ የክርስቶስን ስም እየጠሩ አስመስለው ነው።
በጣም በሚረቅ ረቀቅ በረቀቅ መልክ ነው ለእግዚአብሔር መንግስት ንዋቡ እየመሰሉ የቀኑ እየመሰሉ ነው አሁን አመፅ ጠላት በእነሱ ላይ ይጫወታል። የአንድ ነገር ልንገራችሁ፣ ሰዎችን ለሰዎች የሚያስብ ቅን የሆነ ልብ የሌለው የእግዚአብሔር ሰው ነው ለማለት ይከብደኛል። የሚጋፋ ከሆነ ችግር አለበት። ሰው የሚጋፋ ከሆነ አንዱን የሚያሰናክል ከሚያሰናክል ምንድን ነው ያለው? የወፍጮ ድንጋይ ተጨነቆ ባህር ውስጥ ቢገባ ይቀለዋል ነው ያለው። ቀላል እንዳይመስላቸው አሁን የሚያሰናክል እንጂ የእሱ መብት ሲነካ የራሱ ነገር ሲነካ በጣም ፈርገጥ የሚል ሰው ነው የምታዩት እንጂ ያን ሁሉ ታግሶ ሰዎችን ወደ እግዚአብሔር መንግስት ለማዳን የሚታገል ወይም በዚህ ቅን መንፈስ የሚሄድን ያላየው ሰው አልኳቸው። አንድ ጊዜ የሆነ ቤት ተከራይተን ቸርች ጀምረን ገብተን ገና አንድ ቸርች ወደ አንዱ ቸርች ሰው ወጣ ማለት ነው፣ ግርግር ተፈጥሮ እዛ ሄደ እና መሪ ነን ለሚሉ ሰዎች እንደምናገራለሁ ህንፃው አካባቢ ላይ ቤቱን የሚያበሩበት እንትን ተላቋል እና የሆነ ነገር ለቆ ብረት ወጥቷል ሽሞ እና ያ ሽሞ ህፃናቶች ሊነኩት የሚችሉ ላይ ነው ያለው እና መሪውን አሳየሁት። አምጣና በዚህ ጋር መዝጊያ አለ ከላይ ላይ አምጥተን ልጆች እንዳይደርሱበት ማድረግ የሚቻል ነገር እና እባክህ ይሄ ነገር አድርገው አላ ፈቀድልኝ እኔ ግን ችላ አድርግ አልኩት። ለእኔም አልፈቀደልኝም እሱም አላደረገውም ያንን ቦታ አጭስ ወንድር እና እዛ አካባቢ መቀመጥ ጀመርኩ። ህፃናቶች እንዳይነኩት በመቀመጥበት ጊዜ ያንን ቦታ እንትን እንዳለ ማለት ነው። ምክንያቱም በጣም አደገኛ ነው ቦታውን እጃቸው እንትን ይላቸዋል። እና ምን ልላችሁ ነው፣ ከትንሽ ነገር ጀምሮ ጠንቃቃች ልኗል። የተደፈማ ያየ ሰዎች ቢረግጡት እንደሚወድቁ እያወቅ አልፈ ምን ሄድ ከሆን ይቀርታል። ከዛ ጀምሮ ነው አያያዝ በጣም ወሳኝነት አለ። የሰው ማንነት በአያያዙ ነው የሚታወቀው። አሁን የምሰራበት ቦታ ላይ ገንዘቡን እንዲያርግልቅ አርጎ ምታው ነው የሚወረውሩልኝ እና በጣም እገርማለሁ። ያን ገንዘብ እንደዛ አድርገ የሚያመጡ ሰዎች ላይፋቸው ውጭ የሚተኙ ናቸው። ይገርማቸው እና ከዛ አውቀዋል። ከያያዛቸው ከገንዘቡ ከምናቸው ከልብሳቸው ከምናቸው ይታወቃል ማለት ነው። ዝም ብሎ አይመጣ አይደለም፣ የመንግስት አሰራር ነው። ስጋ ቤግ ምነው እንደዛ የሚያደርጋቸው? ያ ገንዘብ እኮ ሰርብ ነው የሚያደርግ እኮ እንደዛ ጭምጥ አድርጎ ተቀዶ ምናምን ነው የሚመጣ አይደለም። የሚሰራ ነው እኮ የሚቀጥል እኮ ነው ብሎ ካሰቡ ገንዘቡን መያዝ የሚችሉበት ትናላችሁ መጠበቅ የለበትም። ስለዚህ ከአያያዝ ጀምሮ ነው የሚታወቀው የሰው ማንነት ላቸው። ይታወቃል፣ በቀላሉ ይታወቃል ማንነቱ። አያያዙ አመሯ ጠንቃቆች፣ በተለይ ለሰው የማሰብ ለሰው የመጠንቀቅ ጉዳይ ላይ ይህ መንፈስ እንዲኖረን ያስፈልጋል። ያ ከሌለ ይፈራል። እግዚአብሔር ስም የተባረከው። ስለዚህ ግልጽ የሆነ ነገር ነው የሚናገሩት እነዚህ ሐዋርያቶች የጻፉት ጽሑፍ ማለት ነው። ከራሳቸው ጥናት እንዳትወድቁ ተጠንቀቁ አለ። ምክንያቱም መጥናት አለ ማለት ነው እንጂ እንደ ካልሜን አንድ ጊዜ ትንሃል በቃ ፈልግ ካልሜ የሚባል ነገር የለም። በጥናት ነው፣ በመቆየት ነው፣ በመትጋት ነው ወደዛ መንግስት የሚደረሰው። ዕብራውያን 10:36 ላይ እንደዚህ የሚል ቃል አለ። ጌታ ስም አነበዋለሁ። ሃሌሉያ። 26 ነው፣ ሶሪ 26 የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብልንም እና የሚያስፈራ ግን የፍርድ መጠባበቅ ተቃዋሚዎችንም ሊበላ ያለው የሳት
ብርታት አለ። ያን እውነት ከተረዳን በኋላ ካወቅን በኋላ ሌላ ቀልድ ሊኖር አይችልም። ይህንን እውነት ጠብቀን እስከ ፍጻሜ ለመድረስ መጓዝ ነው የሰው ህይወት። የእግዚአብሔር ስም የተባረከው እዚህ ነው። የእግዚአብሔር ልጅ የረገጠ ይህንንም የተቀደሰውን የኪዳን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው እኔ ብድራት እንመልሳለሁ ያለውን እናውቃለንና፣ ደግሞ ጌታ በህዝቡ ይፈርዳል። በያው በእግዚአብሔር እጅ መውደቅ እንዲያስፈራ ነው ይላል። እንደዚህ አይነት ቃላቶች እያሉ መጽሐፍ ላይ ቁጭ ብለው እያሉ ደህንነትን በቃ የተፈጸመ አድርጎ ቀላል አድርገው ለምን ነው የሚያወሩት? ሰዎች ምንም አትሆንም እንደፈለግኩ። አንድ ሰው አንድ ጊዜ አንድ በዚህ ካልሜን ትምህርት የተያዘ ምን አለኝ፣ ጻድቅ ሰው የለም በምድር አለኝ። ጻድቅ ሰው የለም በምድር መጽሐፍ ከአዳም እርግማን እያለ በእርግጥም ነው ሮሜ 3:23 እንደዛ ነው የሚለው። እሱ እያለ ያለው ግን ጻድቅን ጌታን ከተቀበለ በኋላም ቢሆን ጻድቅ የለም። አንዳንድ ሰው አመለካከት ተመልክት ጻድቅ ሰው የለም፣ ኃጢአት ሚነጻ የለም ማለት ነው ብለን አነጋገር። ኃጢአታችን ያለፈውን የአሁኑንና የወደፊቱን ተሰርዟል አለ። ኃጢአት መስዓቴ ወደ ገነት እንዳልገባ አያግደኝም አለ። ገርማቸው ይህን ቃል በቃል የተነጋገርኩት ሰው ኃጢአት መስራት ወደ ገነት እንዳልገባ ያግደኝ ማለት እያች ትምህርቱ እንዴት አድርጎ እንድትቀበለው። መጀመሪያ ጻድቅ የለም ብለውን ያስተማሩ ፐርፌክት የሚባል የለም ለማለት አው በዛ መልክ ነው የመጡበት። አንዳንዶች ደግሞ ካልመሰች ምን አሉ፣ ኃጢአት ከሰራ አንድ ሰው ድሮም አልዳንም ነበር ይሏቸዋል። እሶስ ሁለት የተከፈለ ነገር ነው የሚናገሩት። ተመልከቱ እስከዚህ ድረስ ነው የሰዎች አመለካከትና ጭካኔ። ይሄ ቀስ ብሎ አሁን እየገባ ያለው ትምህርት ነው የነገርኳቸው ያለ ቅዱሳን። ምንም እያደለም በዚህ ትምህርት ዙሪያ ላይ የሚሽከረከረው አትሞስፌሩን ብታዩት፣ ዩቱብ ላይ ምኑ ብታዩት፣ ጠቅላላ በእንደዚህ አይነት ነገር ተይዘዋል። በቃ ከዚህ እስካልወጣች ደግሞ ቤተክርስቲያን የትመጠት ስንፍና ነው የሚወራው፣ ያለቀ ነገር ነው የሚወራው። ትባረካለህ ያልቆና አለቃ እግዚአብሔር እንዲያርጓል። የአንዳንድ ጊዜ እኮ ጠላትን ሰይጣን ከእንግዲህ በኋላ አጠገብህ ላይደርስ ተመታ የሚሉት ነገር ሁሉ አለ። መገለጥም ሲመጣ የሚገርም ነገር ነው። መጽሐፍ ቅዱስ የለም እኮ በዚህ ምድር እስካለን ድረስ ሰልፎ አለ ነው የሚለው እንጂ በቃ ተመጣ። ታዲያ መስቀል ላይ ተመቶ የለን? የተመጣ እኮ ነው፣ ግን እንደሚያገሳ አንበሳ በዙሪያቸው ይዞራል ነው የሚለው። እንግዲህ በዚህ እስካለን ድረስ እግዚአብሔር መንግስት እስከምንሰራ ድረስ ሰልፋለ ሁ ሰልፍ የለብህም የሚባል መገለጥ የለም መጽሐፍ ቅዱስ። በሽታ ከሆነ በሽታ ተፈውሳል፣ ሌላ ጉዳይ ነው። እና ነጥ ለየተ እንኳ አሳዩ ነው እናም የሚል ህዝቡ ማውሩ በዛ ነገር ላይ ኮንፊዥን የሆነ ዘመን ነው። አንዳንድ ጊዜ የቃሉ እንትን በጣም ነው የሚገርመኝ። የእግዚአብሔር ስም የተባረከው። ስለዚህ የተስፋ ቃሉን ወደ ፍጻሜ ለመድረስ መትጋት እንዳለብን ነው። ወደ ኋላ ብናፈገፍ ግን ነብሴ በእርሱ ደስ አይላትም አለ። እሷ አትደሰትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። አሜን። እና ሮሜ 13:11 ላይ ምን ይላል? ካመንበት ቀን ይልቅ መዳናችን ወደ እኛ ቀርበዋል ይላል። ድነን የለን ምንድን ነው የሚያወራው? ይህ በደንብ አዙኝ ነው። ካመንበት ቀን ይልቅ አሁ አመን ቀን ድመናል። ኦኬ፣ ስማችን በህይወት መዝገብ ተጻፈ፣ በሰማያዊ ስፍራ ተቀመጠ። ኦኬ፣ በእግዚአብሔር ዘንድ ታውቀነዋ። ሌላ መዳን ምንድን ነው? ይሄ ስጋ ከእኛ እስኪላቀቅ ድረስ እስኪለይ ድረስ ደህንነታችን ፕሮሰሱ ላይ ነው ያለው። ይሄን ያዙ። ይሄ እንዴት አድርገን ነው የምናስረዳው ለካልቪኒስቶች?
ጉዞ ላይ ያለን ሰዎች ነን። ስለዚህ ያኛው ፍጻሜ ሲያገኝ ሲለያይ ይሄ አፈርና ነው ዳፈር የሚባለው ነገር ሲሄድ አለቀ። ያኔ ነው ደህንነታቸው ፍጹም ነው። ያኛው አይን እንደገና ደግሞ ተከፍቶ እግዚአብሔርን ደግሞ የማየቱ ፉስ ግርማ በእኛ ላይ ሊሆነው። ሃሌሉያ። ስለዚህ ካመንበት ይልቅ መዳናችን ወደ እኛ ቀርቧል ነው የተጋድ እንድንሄድ ነው። በትጋት የጨመረ የሚሄድ ነገር እንዳለ ነው። በትግል ላይ እንዳለ ሰልፍ ላይ እንዳለ ነው። ኢየሱስ ጌታ ነው በነገር ሁሉ። የምንጠብቀው የናዝሬቱ ኢየሱስ በክብር ይመጣል። ተስፋችን እሱ ነው። ዕብራውያን 12:25 ላይ ስማ ጽፎ ሰዎች እንዲ ላይ ይጠቅማችሁ ነበረ። ለሚናገረውም ቢም እንዳትሉ ተጠንቀቁ ይላል። ለሚናገረው ለማን? ለሚናገረው ማነተና የሚናገር እግዚአብሔር ነው። የሚናገር ለሰው ልጅ በመጽሐፉም በቃሉም በመንፈሱም ሊተናገር ያለ እነዚህ በምድር ላስረዳቸውም ቢም ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንልኛ እንዴት እናመልጣለን? በዛ ጊዜ ድምፅ ምድርን አናውጣለሁ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚለው ቃል በማይናወጥ ጸንቶ እንዲኖር የሚናገር የሚናወጡ ደግሞ የተፈጠሩ እንደሚሆኑ ይለውጡ ዘንድ ያሳያል ይላል። ስለዚህ የማይናወጠውን መንግስት ስለምንቀበል በማክበር በፍርሃት በመንቀጥቀጥም ይሄን ነገር ተናግረዋል። በማክበር በፍርሃት በመንቀጥቀጥ እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ ሰዓት ነው ይላል። ኃጢአት እግዚአብሔር በጣም የሚወደውም ሰው ቢሆን ከኃጢአት ካለበት ምንም ሊያደርገው አይችልም። ራሴ ሰውየውን እየወደደው ግን በኃጢአቱ ንስሐ አልገባም ስላለ ኃጢአቱ ይዞት ይሄዳል። ሰውየውን ይለየዋል ከእግዚአብሔር። የኃጢአት ደግሞ ደግሞ ምንድን ነው? ጥብ ነው፣ ሁላችን እናውቀው። ስለዚህ በዚህ ለሚናገረን እንድኝ እንዳንል ሳናውቁ እንዳናምፅ። አንዳንድ ያመፁ የሚመጣው ቅዱሳን ወይ እንድኝ ምናምን በማለት ዝም ብላ ብቻ ላይሆን ይችላል። በቅርቡ አንድ ትት ጋር ደውለን ስንነጋገር ሲሄድ በመኪና እኮ ሲሄድ ስወጣ እያለቀስክ ነው የሚሄደው መሆነሽ ነው አልባት። አገር ቤት የሚደረገው ነገር በቃ በጣም የሚያስደንቅ ነገር ነው። በጣም እንደዚህ በቃ ጭካኔ ምናምን የተለያየ ነገር ልታወራኝ ፈልገች እና መንፈሷ ሌላ እንትን ውስጥ እንደገባ ይሆን እና ያንን መናገር ጀምና ኋላ ምናለች ኦርቶዶክስ ሰልፍ አድርገው ሲወጡ ጤንቄውማ ምንም አልታየም ምናምን ማለት ጀምር። ተመልከቶ እንግዲህ ፖለቲካ ውስጥ ቀስፋ ተንሸራቶ ሲገቡ ምን ሆኖ እዛ አይገባቸው ስል እየሰማች ነው። ምንም አይደለ ብሰማ ና እንዲያነ ምሰማ ቁጭ ዝም ብሎ እየመጣ ምሰማው ራሱ በቂ ነው ለመጸለይ ከሆነ እና እኔ ሰምቼ የማደርገው ነገር አለ ደግሞ መሳሪያ ይዤ ልሂድ ወይስ እግዚአብሔር ይችላል ብዬ ለእግዚአብሔር ልስጥ የትኛው ይሻላል? እና ልክ እንዳልሆነ ወደ መንፈሳዊ ነገር ንቀመጥ። መጽሐፍ ቅዱስ ላይ በአዲስ ኪዳን ውስጥ በፍጹም ስለ ፖለቲካ የተጻፈ ምንም ነገር እንደሌለ ጌታንም ጠይቀውት የሰጠው መልስ እሷ በወሰነው ጊዜ ያደርገዋል ብሎ ነው የዘጋው። የእናንተ ስራ አይደለም ብሏቸዋል። እና እዛ ውስጥ ከገባሽ ስፕሪቹዋል ነገሮችን በሉዝ የምታረጊው በእርግጥም በቃ ሉዝ አድርጋለች ስትየዋ በፍጹም መንፈሳዊ ነገር መነጋገር አትል የተመልከት ቀስ አርጎ እንዴት አርጎ እያሻራት አሁን እየወሰዳል። በዛ በእንትን መስሎ ነው የመጣው። በሀገር ለሀገር በማዘን መስሎ ነው የመጣባት።
ምን ያደገኛ መንፈስ ነው ራሱ ሰው ነጋግሞ ያን ነገር ይሰማ ከሆነ ስፕሪት ነው ሰው ማን ነው የሰማውን የሚያውን ነገር ነው የሚሆነው ቅዱሳን ከዛ ውጭ ሰው አይሆንም በዛ ነገር ተያዘች እና ይሄ ነገር እየጨመረ እና የጦልት ጊዜ ምን ነበረ ትላንትና እና ይሄን ነገር ጥንቃቄ እንዲያደርጉ ማሳሰቢያ ምሳደግ ሌላ ምልክት ደግሞ ተነሳች እዛው ላይ እና ታዲያ እጁን ቆርጠው ራሱን ቆርጠው ለብቻ ሲያደርጉት ምን እናርግ ነው ኦ እኔ አሁን እዛ ውስጥ መንግስት እንዲህ ነው እንዲህ ነው አይደለም ያልኩት ተፈጠረ ነገር ይኖራል አዎ አለ ግን ምንድነው የምንጸልየው ነው የሚበልጥ ጸሎት እግዚአብሔር ይበልጣል ጣልቃ ይግባ ብለን በሱ ማልቀስ ነው ያልኩት ያስላለቀስን እኛ በዛ መንፈስ ስለተያዝን ምን የኛን ስፒሪቹዋል ነገር እንዳንጸልይ እንዳናነብ ፍረት እንዳናረግ ነው የሚከለክለን ዘረኛ እንድንሆን ነው የሚያደርግ ምንጠንቀቅ ቅዱሳን በዚህ ነገር ላይ እና ጥፋት የሚመጡት ቀስ ብሎ የተንሸራጡት ነው ወደ ሰው የሚገቡት በተለያየ መልክ ነው የሰውን አይምሮ በተለይ የመጨረሻ ዘመን ስለሆነ አሁን የሰውን አይምሮ ቀስ እያደረገ እየበጠነ ነው ታዲያ በተክርስቲያን ብትንትንሽ እዚህ ከተማ ውስጥ አንድ በተክርስቲያን በጣም ኃይለኛ የሆነ ነገር ሞመንት የነበረበት ወደ 14 ሲደርስ አልቅሳለሽ ወይች ያ ስራሱ ያልስለቅስ የነበር እንደውም ያንብር ሰው በዚህ በመሳ ነገር ያላለቀሳ አሁን ለዚህ ነገር ነው ቢለኝ አይገባችም እና መንፈሳዊ ነገራችን ሳናውቀው እንዳይንሸራተት ጠብቀን መያዝ አለብን መዳናችን ቀላል አይደለም ቅዱሳን እና ምን ይላል ጴጥሮስ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ነው የሚለው ሁለተኛ ጴጥሮስ 1:10 ላይ ታጸኑ ዘንድ ከፊት ይልቅ ትጉ ነው ያለው በትጋት የሚጠበቅ ነገር ነው ይሄ ደህንነት ማለት ነው አንደኛ ቆሮንቶስ 10:12 እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል እንዳይወድቅ ይጠንቀቅ ተመልከቱ መጽሐፍ ያልተጻፈ ነገር የለም ሁሉም በመጽሐፍ ላይ ተጽፎለት ነው ያለ እንደቆመ መስሎት አንዳንዴ ሰዎች ልጅ ያደርጋሉ ቆሞ መስሏቸው ያገለገም ሊሆን ይችላል የዘመሩ ሊሆን ይችላል ግን ያ ነገር የለም ለምንድን ነው አንዳንድ ጊዜ ከመዘመራ ሊያጋንት የሚወጣው የሚለው ዝም ብሎ አይደለም ቦታ አግኝቶ ሊገባ ያለበት እንትን አለ የእነሱ ክፍተት የሰጡት ቦታ አለ የተለማመዱት ነገር ሌላ አለ ዝም ብሎ አይደለም ወደዛ ውስጥ የሚገባው እንጂ ሁለት መንፈስ አንድ ላይ አይኖርም እንኳንስ በዚህ በአዲስ ኪዳን በብሉይ ኪዳን እንኳ ታቦቱን ወስደው ፍልስጤም ላይ ማርከውስ ባስቀመጡት ጊዜ ዳቡን ወድቆን የተሰበረው ራሱ ዛብሮ መኖር አይችልም እግዚአብሔር ክብር ባለበት ግን ቀስ ብሎ ሰው በዛ መንፈስ ተይዞም ሊዘምር ይችላል በክፉ መንፈስ ተይዞ እና እንዲህ አይነት ዘመን ላይ ነው ያለን ጠንቃቆች መሆን አለብን ለህይወታችን ነው የሰማችሁኝ ከሆነው እዛ ብርሃን ላይ አልወጣውም አሁንም ብርሃን ምዕራፍ 6:12 ላይ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እመኛለሁ ይላል ተስፋ እስኪሞላ ድረስ ስለዚህ ጉዞ ላይ መሆናት ነው ደጋግም የምናገራለሁ ያ ተስፋ ፊት ለፊት እስክናየው ድረስ ትጋት ያስፈልጋል የእኛ ትጋት አለ መትጋት አለብን ያን ድርሻ ነው እያሳየ ያለው የሰውን ድርሻ እና ቅዱሳን ድርሻ እንደሌለው ምንም ማድረግ እንደሌለበት የሚቆጠር ስብከት ነው አምሰሙት ነው ማለት ቅድስና አትሰሙ በደም በጋግም የምለው ነው ይሄን ነገር እቱም ወጣ በሰማው አሁን አትሰሙ እንደዛ አይነት ያኔ እናንተ ድርሻ ነው እኔ ብቻ ማስተማር ያለብኝ የእግዚአብሔርን ቃል
ነው። ታዲያ እግዚአብሔር ቃል ተቀደሱ የሚለውን ስለምን አስተምር ማልኩ? እና ሙሉ የሆነውን እግዚአብሔርን ቃል ደግሞ ያልተጻፈ አለ እንደ እግዚአብሔር። ስለዚህ ያልተጻፈ ነገር አለን። ሙሉ የሆነው እንድናገር ነው እግዚአብሔር ሀሳብ። በራሳችን ሀሳብ እንድንመራ አይደለም። ማቴዎስ 4:3 በመጨረሻው ዘመን ላይ ምልክቱ የተናገረው 3:4 ማንም እንዳያስታችሁ ተጠንቀቁ ይላል። ቁጥር 10 ላይ ብዙዎች ይሰናከላሉ እርስ በርስ አሳልፎ ይሰጣጣሉ ይላል። አይገርማችሁ? ይሰናከላሉ የሚለውን ቃል ተመልከቱ። ስለዚህ መሰናከል እርስ በርስ ተላልፎ ከተሰጣ ምን ማለት ነው? በሌላ አነጋገር ስለዚህ አንዱ ከአንዱ ጋር ፋይት ካደረገ ለመንፈሳዊ ቅናት አስመስሎ ነው ጠላት እያዋጋ ያለው። ለእግዚአብሔር የሚቀና እያስመሰለ እኮ ነው ያዋጋ። ይኸውልህ አይናቸው አይኑ ዕውር በሆነበት ጊዜ እኮ ምንም መንፈሳዊ እይታ ባልነበረ ጊዜ ጳውሎስ እኮ ፔንቴኮስታል ቸርቾች የሚያሳድ የነበር ደቀ መዛሙርቶች እያሳደደን የሚያሳድ የነበር ለምንድን ነው? ለእግዚአብሔር ቀንቶ እኮ ያን አይኑን ሲያሳውር እና እንደገና ሲከፍትለት እኮ ነው ያለው ከማሳደደኝ የናዘርቱ ኢየሱስን ብሎ ነው የተናገረ። ስለዚህ አንድን የእግዚአብሔር ሰው ማሳደድ ማለት ኢየሱስን ማሳደድ ማለት ነው። እንወቅ። ሊገባን ይህ ትልቅ ምስጢር ነው። ስለዚህ ማንም እንዳስታችሁ ተጠንቀቁ። ብዙዎች ይሰናከላሉ እርስ በርሳቸው ተላልፎ ይሰጣጣሉ አለ። ዋው! ከዚህ ጠብቀን ጌታ። ተላልፎ መሰጣት ኢየሱስ ጌታ ነው። በነገር ሁሉ ግን የሰፋ ስለሚሄድ በዚህ ባለን ጊዜ ውስጥ ሀሳብ አቅረው ለሚፈልጉና ወይ ጥሩ ነው ቅዱሳን እንደዚህ በቅንነት እየተወያየን እንዴት ጥሩ ነው መሰላችሁ? የአንድ ነገር አምናለሁ። የተደበቀ ነገር እንዲኖረኝ አልፈልግም። ማንም ማያውቀው የሸሸኩት ነገር ከቅዱሳን የሚደበቅ ነገር እንዳይኖር የታወቀ ነው ነው ግልጽነት ከሆነት ኤኒቲንግ ቱ እኔ ደብቄ ባስቀምጠው ይገለጣል። እግዚአብሔር ደግሞ ይገልጠዋል። በግልጽነት መጓዝ እንዴት ደስ ይላል መሰላችሁ? ህሊናችሁ ነፃ ነው የሚሆነው። የሆነ ነገር ከደበቃችሁ ግን ሁልጊዜ ያ ነገር ያስራችኋል። ለጠላትም ቦታ የሚሰጠው ያ ነው። ግልጽ ሆነን በግልጽነት እንመላለስ ቅዱሳን። እዚህ ላይ አቆምና እስኪ የውይይት ጊዜ ላደርገው ጥያቄና መልስ ካላችሁ በዚህ ነገር ላይ